ስሜ አድማስ ዋና ወይም ቢጨውባ ይባላል። ሙዚቃ በህፃነት ያለው በእናቴ ሆድ ውስጥ ያለው ነው መስማት የጀመርኩት። ከዛም በኋላ ሙዚቃ እንዳዲ ያልኩት የአንጋፎች ዘፈን መንጎራጎር ጀመርኩት። ከዛም በኋላ ሙዚቃ ስሜቴ ሆነ። ስሜቱን ደግሞ ወደ ስራ ቀየርኩት። አንደኛው የህዝብ አንድነት፣ ሁለተኛ የህዝብ ፍላጎት ማሟላት፣ ሶስተኛ የህዝብ ጥያቄ መመለስ። አዎ ፍቅረኛ አለች ግን በደላላ ነው ተላልገ ያገኛት። የምትተቹት እኔ የምሰጠው አስተያየት እነሱን ወደ እኔ መመለስ መንገድ ጥሩ ጥሩ ስራ ለመስራት ነው። እስቲ ልሁንዶኖ ስልሁንዶኖ አምላክ ስተንደራ ገንዘብሞ ንብረተሞ ገንዘብሞ ንብረተሞ ከለለውኒሞ ከለለውኒሞ እኔስ ልሁንዶኖ እስቲ ልሁንዶኖ ጤናዬና አግኝቼ። ይህን ይመስላል። የአባይ ዙሪያ ላይ ያለው ስራ እየሰራው ነኝ። አባይ ዘፈን በጣም ህዝቡ በጉጉት የጠበቀ ነው። አድናቂዎችን ሁሉም በሞላ ኢትዮጵያ የእኛ ደስታ በዓለም ላይ ከፍ ብሎ እንዲታይ እየተደረገ ያለውን እኔም በራሴ አቅሜ በቻለውን ኃይል የአባይን በጣም ሰፋ አድርጌ ስለ አባይ የኛ ግርማ ሞገሳችን በጣም ከፍ አድርጌ እየሰራው ነው ያለሁት። ቅርብ ቀን ለህዝቡና ለአድናቂዎች ይደርሳል ብዬ ሙሉ በሙሉ ተስፋ አደርጋለሁ። እየሰራው ነው። በመጀመሪያ ይመቻል የኢትዮጵያ አርቲስቶች ስራና ቀጥሎ ደግሞ የኔ ብጨውባ፣ ከዛም በኋላ ኮበለለችን ሰራሁት። እንደገና ደግሞ ስለ ኮሮናም ሰራሁት። ኮሮና ወጋው ምለውን ወጋው ማለት የአንድ ግለሰብና ወይ ለአንድ ለሃይማኖት መጠቀሚያ ብቻ አይደለም፣ ብሔራዊ ነው፣ አማርኛ ነው። ወጋው በብላቦም ወጋው፣ በመርፌም ወጋው፣ በመንፈስም ወጋው፣ በሁሉም በተለያየ ዘዴ ወጋው ማለት ነው። ስለዚህ እንደዚህ ብዬ ስለ ኮሮናውም ሰርቻለሁ። አሁን ቀጥሎ የሚሰሩት ስራዎች ጥሩ ጥሩ ስራ ስለ አባይ፣ ቀጥሎ ደግሞ ስለ ሳር ነፍ ስራዎች አሉ። አልበም እስከሚወጣ ድረስ አንድ አራት ትራክ አራት ስንቅ ነጠላ ዜማ ለህዝቡ አደርሳለሁ ብዬ ነው። አልበሙም በተለያየ ስቱዲዮ ላይ በሚገርም ስቱዲዮ የተለያየ ስራ እና የተለያየ የግጥምና የዜማ ደራሲዎች የተሳተፉት ከአንጋፋ እስከ አማካሪዎች የመከሩትና የተሳተፉት ስራ ነው። እሱ ደግሞ ለህዝቡ በጣም ጥሩ የሆነ ስራ አደርሳለሁ። ለልጅ ልጅ የሚቀጥል አልበም ነው የሚሆነው። ይህንማ በሙሉ በሙሉ ልቦና አምናለሁ እና ስራዬ በጣም ጥሩ ሆኖ በጣም ይሰማል ብዬ ብዙ አለሙናን ዞራለሁ። የአልበሙ ሰትና አልበሙን ምርቃት ብዬ ሙሉ በሙሉ ተስፋ አድርጋለሁ። ይህን ይመስላል። ኮሮና ያስቀራብኝ ነገር ብዙ ነገር ነው። አውሮፓና ካናዳ ኮንሰርት ነበረ። ከዛም በኋላ ኮሮና ገባ። ህገ መንግስት ያወጣው አዋጅ ደግሞ አሳሳቢ እና አስደናጋጭ ነው ብለን ከህገ መንግስት ብቻ አይደለም በሽታው ያመጣው ነገር ነው። በጣም አሳሳቢ እና አስደናጋጭ ነገር የሆነው በመንግስት ላይ ምንም የሚተቸው ነገር የለም። ለህዝብ ብሎ ነው መንግስትም የመከረው። ህገ መንግስትም ራሳችሁን ተጠበቁ ተጠንቀቁ ብሎ ጤና ሚኒስቴርም መልእክት ጥሩ መልእክት እያስተላለፉት የነበሩት አዋጅ ነው እና ከዚህ ወደ ውጪ እንዳይወጡ እንኳን ኢትዮጵያ ላይ ያሉት ናይት ክለብ የሰሩት የተለየ ሆቴሉም ተዘግቶ ነበረ። በዛ ምክንያት ነው እኔ ወደዚህ የቀረሁት። እስካሁን ድረስ ኮሮና ባይገባ ኑሮ አውሮፓና ካናዳ ኮንሰርት ተጠርቼ ነበርኩት። ድንግሉ የተባልኩት ነገር ምንድን ነው? ብዙ ጊዜ የስጋ ግንኙነት አድርጌ አላውቅም። በጣም ፈራለሁ፣ የራስን ጠብቃለሁ። እስካሁን ድረስ አልተነካካሁት ማለት ነው። ያ ነው። ይሄን ይመስላል። አንድ ሰው ወንድ ልጅ ድንግል እንዴት ይሆናል ማለቱም ማሰብም ይችላል ወይ
ለንሰላስልም ሐሳቡን ጭምቅ አርጎም ለራሳቸው ውስጥ ሊቀየሙም ይችላሉ። ስለዚህ ወንድ ልጅ ካልደፈረና ካልተዳፈረ እንደገና ደግሞ ስጋጉነት ካላረገ ያ ልጅ ምንም ነገር ከሴት ጋር ስጋጉነት ካልደረገ ድንግል ይባላል። በዛ ነው ድንግል ያልኩት። እራስን በጣም እስካሁን ድረስ እየፈራሁት እራስን እየጠበቅኩት ነበር። ይሄን ይመስላል። አዎ እስካሁን ድረስ አልተነካከውትም ማለት ነው። ያ ቦታ አልደረስኩትም አልተነካከውም። አዲስ አበባ ሴቶች በጣም በጣም ወዳቸዋለሁ። በጣም እኔ አሁን የምኖርበት ቦታም ሸገር አዲስ አበባ ላይ ነው። አዲስ አበባ ሴቶች ሁሉም በጣም ከተቀራረቡ እንደ ወንድም ነው የሚያስቡት። በጣም ክፋት የላቸውም፣ ጥሩ ናቸው። እንደው እኔ እነሱ ምን ብዬ ላቆላ አመጣቸው? የጓሮ አታክልት ሽንኩርት ይመስላሉ ልበል? ምንም እንካን የላቸው። ከእግር ራስ ድረስ በጣም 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 ምርጥ ናቸው። በአስተሳሰብ ምሁር ናቸው፣ በንግግር ምሁር ናቸው። በጣም ምርጥ ናቸው። በጣም የሰው ፍቅር ያሉት ናቸው። በጣም ወዳቸዋል። እንግዲህ ሽንኩርትና ሴት ልጅ አንድ ላይ ያገናኙት ማንኛው ምግብ ላይ ሽንኩርት ካልገባ ያ ሽንኩርት አይጣፍጥም ማለት ነው። ማንኛው ቤት ደግሞ ሴት ካልገባ ደግሞ ያ ቤቱ አያምርም ማለት ነው። ቤት ላይ ያለ ሴት፣ ምግብ ላይ ያለ ሽንኩርት፣ ጫማ ያለ ካልሲ፣ እነዚህ ነገር አስፈላጊ ናቸው። ስለዚህ ሴት ልጅ ቤት ያለ ሴት፣ ምግብ ያለ ሽንኩርት አይሆንም በማለት ነው። ለዛ ነው ሽንኩርት ያልኩት። የኔ ሽንኩርት ያልኩት ሽንኩርት ሲገባ ነው ምግብ በጣም ጥፍጥና የሚሰጠው። ማንኛውም ምግብ ላይ ሽንኩርት ሽንኩርት ደግሞ ቀይ ሽንኩርትም አስፈላጊ ነው፣ ነጭ ሽንኩርትም አስፈላጊ ነው። ሽንኩርት ውስጥ ቀይ ናት ወይ ነጭ ሽንኩርት ነው ይላሉ። ነጭ ሽንኩርትም ካልኳት በጣም መድኃኒት ናት፣ ልዩቷ ለመድኃኒት ነው ነጭ ሽንኩርት። ቀይ ሽንኩርትም ካልኩትም ነጭ ሽንኩርት በሌለበት ቦታም ቦታውን ይሸፍናል፣ ጥሩ ነው። ሁለቱም ሽንኩርት አስፈላጊ ናቸው። በዛ ነው ሴት ልጅ ጥቁሩም አስፈላጊ ነው፣ ቀይም አስፈላጊ ነው። ጥቁሩም የኛ አበሻ ልጆች ናቸው፣ ቀዮቹ የኛ አበሻ ልጆች ኢትዮጵያውያኖች ናቸው። ስለዚህ ቀይ ሴት ተዋዶ ጥቁር ሴት ይጣላል አይደለም፣ ምርጫችን ነው። ስለዚህ ጥቁሮቹም ያስፈልጋሉ፣ ቀዮቹም ያስፈልጋሉ፣ የኛ ናቸው። ይሄን አስቤ ነው የሰራሁት። ይሄን ይመስላል። አላምዲን እኔ ያስገባሁት ነገር ደግሞ አላውንታዊ ነው። አርቲስቶች ስፖንሰር ይሆናል፣ ያግዛል፣ ይረዳል በማለት ነው። አላውንታዊ ማለት ምለን እንቀበል በማለት ነው አላምዲን ያስገባሁት። ስልክ ቁጥር ያስገባሁት ምክንያት ደግሞ ይህን ዘፈን ሰምቶ እና አስተያየት ለሚሰጥ ለሰዎች ብዬ ነው ያስገባሁት። በዚህ ስልክ እኔን ልታገኙ ትችላላችሁ። ስራ ላይ ለዚህ ስራ ቅር የሚል ሰው ካለን፣ እንደገና ይሄ ስራ በጣም ጥሩ ነው ተመችቶናል ለኛ የሚል ሰው ካለ አስተያየት ለመቀበል ነው። አስተያየት በጣም ይቀበላሉ፣ የምትችሁትም ደግሞ ይቀበላሉ። አንድ ሰው ካልታሰረ ከወንጀሉ አይታርምም ማለት ነው። አንድ ሰው ደግሞ አርቲስት ሆነ ምን ሆነ ካልተተቸና ካልተወቀሰ ያ ከምሰራው ስራ ተሻሽሎ የተሻለ ስራ ላይ ለመስራት አይችልም። ስለዚህ እኔ ያጠፋውን ጥፋት ካለና እኔ የሰራሁት ስራ ውስጥ እንካን ካለ ችግር ካለ ያ ሰው ደውሎ አስተያየት ሲሰጥ ጥሩ የተሻለ ነገር እሰራለሁ ማለት ነው። አሁን ከይመቻል ከኢትዮጵያ አርቲስቶች የተሻለ ደግሞ ቢጫ ወባ መጣው። ከቢጫ ወባ ኮበለለች አሉ ሰራሁትና ያ ነው ይላል ተሰማው። ኮበለለች አሉ ከዛም በኋላ ስለ ኮሮና ሰራሁት። አሁን ደግሞ አስረግዞ መካድ አርድ ነው ለአባይና ለሱ የተሰራው ስራ አለ። እራስን አሻሽ እየመጣ የማይደረግ ነገር አታደርጉ በማለት ይሄ ነገር አስቤ ሴት ልጅ አስረግዞ ለመካድ ለሚያስቡ ወንዶች ካሉ ብዬ አሻሽዬ ማስጌጥ በራፍ ላይ ተቀምጦ ጠጅ መጠጣት አይቻልም። በቤተክርስቲያን በራፍ ላይ ቁጭ ብሎ ጫት መቃም አይቻልም። የማይደረግ ነገር የሰው ምስት መንካት አይቻልም።
የማይደረግ ቢላዋ ይዞ ሰው መስፈራራት አይቻለም የማይደረግ ነገር አረጋለሁ በማለት በጣም ሃርድ ነው ምላው ነገር ሰራው ታርድ ነው በአማ ወደ እንግሊዘኛ ነው ወደ አማርኛ ሲንቀይር ከባድ ነው ማለት ይሄን ይመስላል ስለዚህ ከእለቱ ከሳኞ ማክሰኞ ከማክሰኞ ኦሮ ኮሮ ሐሙስ የተሻለ የተሻለ ቀኑም እንደ ተቀይሮ እንደሚመጣ የኔ ስራም እንደ ተቀያይሮ የተሻለ የተሻለ አሁን የመጣ ነው ጥሩ ጥሩ ስቴጅ ላይ ነው አርናጆች እኔ የሚያስተላልፈው መልእክት ቅርብ ቀን አንድ ከ15 ቀን በኋላ ያባይ በሃያ ቀን ውስጥ ይለቀቃል ከዛ ወዲህ በኩል አንድ 15 ቀን ውስጥ በአምስት ቀን ልዩነት አስረግዞ መካዳርድ ነው ምለው በየፍርድ ቤት ይከፈታል እሱ ነገር ደግሞ በደንብ እስቲ ያዳምጡ ለሁሉም ትምርት የሚሰጥ ስራ ነው አስረግዞ መካዳርድ ነው ላል ሃርድ ነው አርስቱ ሃርድ ነው ሃርድ ነው ምለው ዘፈን ሰሞኑን ለለቅ ነው እና እነሱን በሱ ዘፈን ዘና ያላችሁና እየሰማችሁ አንድም ደሞ ያስደስታል በአንድ በኩል ያስቃል በአንድ በኩል ያስደስታል በአንድ በኩል ያስተምራል ትምርታዊ የሆነ ስራ ነው ይሄን አስተላልፋለሁ አርናጆች በጣም አመሰግናለሁ ወዳጆቻለሁ አከብራቸዋለሁ ስለዚህ በጣም ወዶ የሚያዳምጡንና የሚያደንቁትን በጣም እድሜና ጤናና እመኛቸዋለሁ